ጤና ይስጥልኝ። አልሰለላየሁም በተሰኘው ፕሮግራማችን ዛሬ ትኩረት የምናደርገው ሆጸለ ፖዋል ስለሚባለው ጉዳይ ይሆናል። ሰዎች ያለባቸውን ዕዳ በአግባቡ የማይከፍሉ ከሆነ ንብረታቸውን ለመካካሻ ውርስ ማድረግ ማለት ነው ሆጸለ ፖዋል ስንል። ይህም ባስመለከተ ከህግ ጠበቃ ታሌ ደጀን ጋር በጠበቃ ድርጅት የወንጀል ጉዳይ ክፍል ኃላፊ ከሆኑት ጋር እንወያያለን። ጤና ይስጥልን። ጤና ይስጥልን። ሆጸለ ፖዋል ማለት እንግዲህ ሰዎች ያላቸውን ዕዳ በወቅቱ የማይከፍሉ ከሆነ ንብረታቸው ውርስ ማድረግ እንደማለት ነው። እንግዲህ እንዴት ነው እንግዲህ ሁኔ ባስመለከተ እንግዲህ ሆጸለ ፖዋል ስንል እንዳልከው እንትን ለእዳቸው የተወረሰ ምናምን ከሆነ ወይም ደግሞ ወይ እዳ ከፋይ ያልሆን ከሆነ ወይም ደግሞ ከሰሳ አቅርቦ አጥቅቶ ክሱን ባጠቃ ጊዜ እንደዚህ ሁለት አይነቶች ነገር አሉ። አሁን ሰው ስልክ ለምሳሌ ስልክ ይገዛል። ያን ስልክ ከገዛ በኋላ ኦራት ከባ ወይም ደግሞ በሆነ በተወሰነ ነገር እንከፍላለን ብለው ውል ይገባሉ። አሁን ከጊዜ ካለፈ በኋላ አንድ አመት ሁለት አመት ቆይተው ይሄን እንደ መክፈል አልሆነላቸው ሲል ኦራት ከባ ሊዘጋ ሊሆን ይችላል። ይሄ ያቆማል መክፈል። አሁን እንትኑ ሰውየው ይሄን የሸጠላቸውን ኸብራውም ሆነ ሁሉም ሆነ እዳውን ክፈል ብሎ ገንዘቡን ይፈልጋል። አሁን ተጠቅመሃል፣ ገንዘብ መክፈል አለበት። ገንዘቡን ይፈልጋል። አሁን ለገዡ ይጠይቃል፣ ይነገራል፣ እዳ ክፈል ይላል። ብዙ ጊዜ ካለፈ አልከፍልም ብሎ አሁን ይሄ ኸብራ ሄዶ ሆጸለ ፖዋል ፋይል መክፈት ይችላል። አሁን የሚጠይቀው እንዴት ነው? በደብዳቤ፣ በስልክ፣ በሰው እንዴት ነው የሚጠይቀው ገንዘቡን ክፈለኝ ብሎ? በደብዳቤ የሚጠይቃል። እናም ደግሞ ገንዘቡን ታልከፈልክ ስልኩንም ይዘጋዋል። አዎ መደወል አትችልም። ይሄ መጀመሪያ ምልክቶች ናቸው። አዎ እና ከዛ በኋላ አልከፍልም ካሉ እንግዲህ እነዚህ ካምፓኒዎች ትልቅ ናቸው። አሁን ለምሳሌ በስልክ ስንነጋገር ነው፣ ሌላም አለ፣ ግን እነሱ ትንሽ ትንሽ የሆኑ ናቸው። ጠበቃ አላቸው ለራሳቸው። ይሄን ወረቀት ያስተላልፋሉ። ይሄ ሰው ይሄን ስልክ ገዝቶ እዳውን አልከፈለም እና ፋይል ከፍታችሁ ከሆጸለ ፖዋል ይሄን ገንዘብ አዎ ክሰሱና ተቀበሉልኝ ይላል። አሁን ይሄ ቲክ ሆጸለ ፖዋል ሲከፈት ገንዘብ ይጨምራል እና አስቀድሞ ሰው ለምክሩ ሆጸለ ፖዋል ሳይደርስ እዳ መክፈል ይሻላል። ለምን ሆጸለ ፖዋል ተከፈተ? ለመክፈቱም ለቲኩም ገንዘብ ያስፈልጋል። ማለት ለጠበቃውም ይከፍላል። አዎ ለወለድም ደግሞ አለ። አዎ ለጠበቃውም ይከፍላል፣ ለሁሉም ይከፍላል። እና ሆጸለ ፖዋል ሲደርስ በጣም ከፍ ብሎ ነው የሚደርስ። ይሄ ሆጸለ ፖዋል ተከፈተ በኋላ ለሰው ላለዳው ይሰደዳል ደብዳቤ። ለባለዳው አስጠንቃቂ አስጠንቃቂ ወረቀት ይሰደዳል። ከዛ ወረቀት ፋይሉ ተጽፏል፣ ሆጸለ ፖዋሉ የት ነው የሚቀመጥ እና ደግሞ ማን ነው ከሳሹ ብሎ ይሄ ሁሉ ተጽፎ ይሄን ያህል ጊዜ አለህ፣ ይሄን እዳህን ክፈል። እዳ መክፈል የማትችል ከሆንክ ደግሞ ቀረብና ከሆጸለ ፖዋል ጥያቄ አቅርብ፣ መክፈል አልችልም ወይንም እከፍላለሁ የሚል እዳ ግን እንድታውቅ። አልከፍልም ልል የምችለው መቼ ነው? አልከፍልም ልል የምትችለው መቼ ነው? አሁን ሰው በቼክ ይከፍላል። ለምሳሌ በቼክ ከፍለህ ቼኩ ይመለሳል። ባለዳው አሁን ሱቅ ለምሳሌ ከፍለ ከሆነ ባለሱቁ ገንዘቡን ክፈል ቼኩ ተመልሷል ብሎ ይነግርሃል። እሺ ብለህ በብር ከከፈልከው አሁን ትንሽ ቆይቶ ያን ባለሱቅ ይህን ቼክ ወስዶ ሆጸለ ፖዋል ታቀረበው ይሄ እንትን አይደለም፣ የሀቅ ነገር አይደለም። ማለት ቼኩ የሚመለሰው እንግዲህ ከሰውየው ባንክ ሂሳብ ገንዘብ የሌለ ስለሚሆን ነው። ገንዘብ ቼኩ ዝም ብሎ የሚመለሰው አብዛኛው ቼክ የሚመለስ እንደዚህ ሲሆን ነው። ማለት ባንክ ቤቱ ሰውየው ገንዘብ የለውም እና ገንዘብ እንሰጥ አንችልም እናስተላልፍልህም ስለሚለው፣ አዎ ይህን ቼኩን ይመልሰዋል። ያን ባለሱቁ ይህን ገንዘብ ሳይቀበል ይቀራል። አሁን ሰው እሺ እዳይን አውቃለሁ ብሎ ሂዶ ብለ ባለሱቁ በገንዘብ ተከፈለ። ባለሱቁ ስንል እንግዲህ ቴሌፎን የሚሸጠው ስልክ የሚሸጠው ሰው ማለት ነው። አዎ ስልክም ሆነ ወይንም ደግሞ ልብስ ገዝተህ ከሆነ ወይንም ደግሞ የተወሰኑ የሆኑ ነገሮች የተወሰኑ ብዙ ነገር ወይ ሱቅ ምግብ ምናምን ገዝተህ ከሆነ አንዳንድ ጊዜ በቼክ ይከፈላል። ሰው በቼክ ይከፍላል። ያን ቼክ ተመለሰ ያን ባለሱቅ ወይ ሂደህ ልትገዛ ስትል ወይም ደግሞ ተቤትህ ደብዳቤ ሰዶ ወይ ጥያቄ ሊያቀርብ ይችላል። ያን ክፈል ብሎ አሁን እሺ እዳዬን አውቃለሁ ብለህ ተከፈልክ። ያነ ቼክ መቀደድ አለበት።
መውደቅ አለበት ደሃን ዝግተሃል አንዳንድ ጊዜ ሊሆን ይችላል ሰው ይራሳል ይሄን ቼክ ለማውሰድ አሁን ለምሳሌ ያ ሰው ባለዳው ሰው ይመለስ ነው ገንዘቡን ሄዶ ከፍሏል ግን ቼኩ ግን ከዚያ ሰው ይጅ ነው አለ መጀመሪያ ከተሰጠው ማለት ነው እና በዚያ አጋጣሚ ያ ሰው ቼኩ ለተቀበለው ሄዶ እንደገና ባንኩን ጠይቆ ገንዘብ ሁለት የመቀበል አይችልም ከሰውም ተቀበለው ለባንኩም እንደገና እንግዲህ እንደዚህ ያለ ነገር ሲመጣ ችግር ሲመጣ አንዳንድ ጊዜ ዋንድ እንግዲህ አንዳንዶች አሉ መቼም እንዴ ትንሽ የሚያላግጡ ያና ቼክስ ካልተመለሰ ድረስ ሄደው ኦጻለፈዋል ቲክ መክፈት ይችላሉ አሁን እንዳልነው ኦጻለፈዋል ቲክ ሲከፈት አንተ ደብዳቤ ትቀበላለህ አስጠንቀቂ ደብዳቤ ይሄን ይሃል ኦጻለፈዋል ተከፍቷል የሚባል ይሄን ጥሩ አርጎ መመርመር አለ ለምን ይሄን ደብዳቤ ስታል ተቀበልክ ድረስ ወጻለፈዋል የተወሰኑ ነገሮች ማረጋ አይችልም ለምን አንተ እዳ እንደተከፈተብህ አታውቅም ያን ደብዳቤ ስትቀበል ድረስ አሁን ከዛ በኋላ የደብዳቤ ሲደርስ ምን አውቀው ነገር ከሆነ ይሄን ሄዶ ለወጻለፈዋል ቀርቦ ፓራቲ ሚባላል ፓራቲ ማለት ምንድነው ገንዘብን ካፈያለሁ ወዳይን ካፈያለሁና እንግዲህ ሁለተኛ ማቆም አትችሉም ብሎ መናገራለ ግን ይሄን ነገር ስትል አንተ መስከራ ማቅረብ አለብህ መረጃ ማለት ነው አዎ እንዴት ብለህ እንደከፈልከው መረጃዎች ነው ይሄን ማሳየት አለብህ አዎ እና እንደዚህ አሁን በገንዘብ ተከፈልክ ሰውየውን ማስፈረም አለብህ እንግዲህ ይሄን ቼክ የተመለሰበትን ይሃል ከፍየሃለሁ አንተ ጋር እዳ የለኝም ብሎ ለመጨረሻው መዝጋት አለ ይሄ ለሁሉም ነገር ነው ስልክም ቢሆን ገንዘብ ከፍለህ ከሆንክ ፋይል ሁሉ በሁሉም ቦታ እዳ ሲከፍለው ሲጨርሱ ይሄን ጨርሳን ብሏል ወላታቸው ውል ገብተው ፈራሜ መያዝ ያስፈልጋል ለምን እንደዚህ ያለ ነገር ችግር ሲደርስ መስካሪ እንዲኖር አባይ አሁን ወጻለፈዋል ሲባል እንግዲህ እርግጥ አንድ ሰውዳ ካለበት ያለዳውን ካልከፈለ ሜዚያ መካካሻ ለምሳሌ ንብረቱን ወስዱበታል ገብተው ቴሌቪዥን ካለ ቴሌቪዥን ወስዱበታል ሌላ ሌላ መቃ የቤት እቃ ይወስዱበታል ያንን የሚያደርጉት በፍርድ ቤት ትዛዝ መሰረት ነው ይሄው ጻለፈዋል እንግዲህ ያለ ሰው የነበረ በክሱ ነው በተግባር ላይስ ያ ሰው የካልከፈለ በሰዓቱ ምንድነው የሚደረግ እንግዲህ እንዳልነው ሰው መክፈል ካልቻለ ቀርቦ ይሄን እንደ መክፈል አልችልም ማለት ይችላል ስካልቀረበ ድረስ ወጻለፈዋልም ባለደውም የሚያው ሰውየው ፍላጎት እንደሌለው አልከፍልም እንደማለት ነው እና እንግዲህ አንድ እንትን እቃውን መውሰድ ይችላል ጻለፈዋል ሰራተኛዎች መተው እቃ መውሰድ ይችላሉ ሁሉን እቃ መውሰድ ማይችሉም መካረር ወይም ደሞ ለዳቲዎች እንግዲህ የቀዳሜ የሚቀድሱበት ምናምን ነገር ካለ ይሄን መውሰድ አይችሉም ሁለተኛ ደሞ ሰራተኛ ሰው ካለ ደብዳቤ መጻፍ ይችላል ደብዳቤ መስደድ ይችላል ለአሰሪዎች ይሄ ሰው የባለዳ ነውና ገንዘቡን ኢኮላር ጉለት ማለት ይችላል ማለት እንደይጠቀምበት አግዱት አዎ እንደይጠቀምበት አግዱት ማለት ይችላል እና ደሞ አሰሪው እንትን ነው መነገር አለበት ለሚሰራው አሁን እንደዚህ የሚባለው በጠበቃ ማካኝነት ነው ይሄ ደብዳቤ የሚተላለፈው ለአሰሪው ሆነ ለባንኩ ደብዳቤ የማን ነው ወጻለፈዋል ነው የሚሰደው አይ ፍርድ ቤት እንግዲህ አዎ ይሄ ገንዘብ ይከፈልበታል ወጻለፈዋል ቲክስ ትከፍት ገንዘብ ትከፍላለህ እንግዲህ ለወጻለፈዋል ገንዘብ ከፍለህ ይሄን ስሩልኝ ትላለህ እየመጣህ ግና አንተ ባለ እዳ ገንዘቡን የምትቀበል ሰውዬ ከሆንክ እየመጣህ ለወጻለፈዋል መናገር አለብህ ይሄ ሰውዬ አልከፈለም ፋይሉን መከታተላለህ ታልተከታተልከው ፋይሉም ዝም ብሎ እንዳለበት ሊሆን ይችላል ወጻለፈዋል ያልተባለውን አይሰራም መቼም አንድ ሰው እንግዲህ መቼስ እዳ መክፈል የሚወድ ሰው የለም መቼም እና አንድ ሰው መክፈል አልችልም ሚለው በምንድን ነው ተቀባይነት ሊያገኝ የሚችለው ታመም ያለው ጤና የለኝም ገቢ የለኝም ምን ሲል ነው በሁሉም ማለት ይችላልህ አብዛኛው በገንዘብ ነው ሄደህ አልችልም መክፈል አልችልም ካልክ ጤና ያለው ሰውም ብዙ ገንዘብ ሊኖረው ይችላል እና ጤና አጥቷል አይከፍልም ማለት በዚህ የለም መስራት በጤና ምክንያት የማይሰራ ከሆነ እኮ ነው ማይሰራ ከሆነማ አዎ ማይሰራ ከሆነ ገንዘብ የለውም ማለት ነው እና ገንዘብ እስከላለ ድረስ ወጻለፈዋል ሄዶ መናገር ያስፈልጋል ይሄን ገንዘብ እኔ መክፈል ፈልጋለሁ
ግን የለኝም አልችልም ይሄን ገንዘብ መክፈል አልችልም ብሎ ሄዶ መናገር ይችላል። እሺ ተናገረ እና ወጣቱም ደግሞ ጻለፈዋል ይጠይቀዋል ወረቀት ማቅረብ ያስፈልጋል ማመልከቻ መጻፍ አው ማመልከቻ መጻፍም አለ እናም ደግሞ ከባንኩ ሄዶ ወረቀት ማምጣት አለበት ወይ ኺሳኾን የለውም ገቢ ወጭ ገንዘብ የለውም ይሄን ሁላ ማሳየት ያስፈልጋል መስከራ ዝም ብሎ አይደለም በባዶ አይደለም የሚከደው ወጻለፈዋል አይቶ ይሄን ነገር እሺ ካለ እንት ይጠይቀዋል ስንት ገንዘብ መክፈል ይችላል እና ከዛ በኋላ ስምምነት ከሆነ ይቻላል ግን ዝም ብሎ ገንዘቡን ዳውን መፋቅ አይቻልም ያየውጻፍ ለፈዋለዳ ነው ዳ መከፈል አለበት ግን እንትን ማለት ይችላል ከውጻለፈ ጋር ፈዋል ጋር ተነጋግረ ገንዘቡ ትንሽ እንዲሆን ወይም ደሞ እንደ ችሎታ ማረግ ይችላል እንዳቅመ ይሄን ካልክ ግና ሄደህ ካል ተናገርክ በውጻለፈዋል በበኩላቸው አንተ ባለ ገንዘብ ሆነ አልከፍልም እዳውን እንደ እንደ እንደምትል ነው የሚያዩ እና እንደዚህ እስከሆነ ድረስ ሰርቬት መውሰድ ይችላል ለሰባት ቀን ማሰር ይችላል አዎ ባለ ገንዘቡ የሚቀበለው ከሳሹ ለውጻለፈዋል መናገር ይችላል የሰው እስካልከፈለ ድረስ ሰርቬት ያስገቡት ሰርቬት ሲገባ ይከፍላል ሊሆን ይችላል ሆዛፈዋል ነው እንግዲህ ፍርድ ቤት ነው ፍርድ ቤት ዳኛ ነው የሚወስነው እንጂ እንደ ፍርድ ቤት ዳኛ ነው ስራው አይነቱ ሁኔታው ችሎታው የሚወሰንበት የሚችለው እንደ አውራጃ ፍርድ ቤት ዳኞች ነው አው ለምሳሌ አሁን ዳውን ያልከፈለ ሰው ገብተው ቤት ያለውን ንብረት ቀድም እንደነው ቴሌቪዥን ሌላ መቃ ወሰዱ ከወሰዱ በኋላ ያነቃ ወስደው መሸጥ ነው እንደነው የሚያደርጉት አው መሸጥ ይቻላል እና በተሸጠበት ገንዘቡ በተቀበሉበት ለሰውየው ፋይሉን ለከፈተው ለመመለስ መካካሻ እንዲሆን አው ሁሉ ገንዘብ በገባ ጊዜ እንደ ወቃት ከባለ የሐሽቦን ከን ተሰጣለ ፋይል ስትከፍት ያስገባሉ ገንዘቡ የገባ ገንዘቡ ይተላለፋል ለከሳሹ እና ደግሞ እንግዲህ አንድ ጊዜ ወጻለፈዋል ሲከፍቱት አንዳንድ ጊዜም ብዙ ጥቅም የለበትም አሁን ከሰ ፍርድ ቤት 10 ሺህ ብር ተቀበለ እንደሆነ አሁን በፍርድ ቤት ሆኖ ቢሆን ወይ 10 ሺህ ብር በአንድ ጊዜ ተቀበለ ወይም ደሞ 3 ቼክ አድርገው ወይ 2 ቼክ አድርገው ተቀበል ነበር ግን ወጻለፈዋል ሄደህ ስትከፍት አንዳንድ ጊዜ በትንሽ አድርገህ ልትቀበል ሊሆን ይችላል እና ጥቃሙ በጣም ትንሽ አንዳንዴ መቆ ለምሳሌ ያወሰዱ ጥቃ ያ ባለ ለዳው ነው ምሳሌ እንበል 5000 ሸቀል ይሆናል እንግዲህ ያለበት ዳ እነዚያ ሰዎች ወጻለፈዋል ሰዎች መጣው ቴሌቪዥንም ሶፋም የተለያዩ ቃዎችን ወሰዱ ከስከ 10000 የሚያወጣ ይሆናል ዋጋው 10000 ሽጠው 5000 ትርፍ አገኙ ማለት ነው እንደዚያ የሚሆን አጋጣሚ ማለት እነሱ እንግዲህ እንዳወሰዳቸው ቃ ሲወስዱ ገምተው ነው መቼም ዝን ያልጥሩ አርገው መገመት አይችሉም ግን ያ ያሉ መካሪሩ አዲስ ነው አረው ይሄ ነው ምን ይመስላቸዋል ስንት ገንዘብ የሚያወጣ ይመስላቸዋል ይሄን ሙጋግተው ነው ከዳው በበላይማ መውሰድ አይችሉም እንዲያ ከሆነ በኋላ ለምሳሌ ያገለሰብ ይግባኝ ማለት ይችላል እቃው ከተወሰደበት በኋላ ያ ለዳው ማለት ነው እከፍላለሁ ምትል ከሆነ እዳው ተሄዶ ወዲያው ሄደ ባስቸኳዩ እቃይና ትሽጡ ዳይን ከፍላለሁ ማለት ይችላል መክፈል ተቻልክ ሄደ እናቁሙ ለቃው መልሱል ዳይን መክፈል ይሻለኛል ማለት ይችላል እቃው ማን ይመለሰ በማን ሂሳብ ነው የሚመጣ መኪና የሚያመጣው ወጻለፈዋል አይ እነሱ እንግዲህ ስማማለው አዎ እንደተሰሰባቸው ሌላ ሲወጻለፈዋል የሚባል ነገር እንደ ከዚህ ውጪ ሌላ ምን አለ ለምሳሌ ያለውን ለምሳሌ በዚህ በመሰረት መጠቀም ይችላል በሌላስ ምክንያቶች ምንድናቸው አሁን ወጻለፈዋል አንድ ጊዜ ልጆች ከቤት ሲኖሩ የነበሩ ልጆች እንትን ክራይ ሆነው ይወጣሉ ወደ ቤት አሁን ክራይ ሆነው ሲወጡ ወጻለፈዋል ደብዳቤ የሚሰድ በምን አይነት አድራሻ ነው በትውልድ ዘውድ ተጣርፎ የተጻፈው አድራሻ ነው ምሳሌ ለፕሪም ሄደው የልጁን አድራሻ ሲጠይቁ የነተባት ቤት አድራሻ ነው አሁን አንድ ጊዜ የነተባት ደብዳቤ ይሰደዳል
አንዳንድ ጊዜ ደግሞ እህል ልጆች ጋር ንግግር የለም ሲነግሯቸው ክፍሉ ሲሉ የማይከፍሉ አሉ። እና ለመጨረሻ ይሄዳ የሚወድቀው ለእናት አባት ነው። ለእናት አባት ደብዳቤው ይደርሳል። እነሱ በበኩላቸው እንግዲህ ወጻለፈዋል። ሰው ደብዳቤውን ስተቀበለ ድረስ እነሱ በበኩላቸው እንደተነገረ ነው የሚያዩት። እና ስለዚህ የእናት አባቶች ይሄን ደብዳቤ ተቀብለው ሲቀበሉ ከዛ በኋላ እቃ መውሰድ ጊዜ ይደርሳል። መተው እቃ ሊወስዱ ሲሉ እናት አባቶች እንግዲህ አስቀድመው እንደዚህ ያለ ችግር ሲመጣ ፍርድ ቤት ጥያቄ ማቅረብ ይችላሉ፣ ደብዳቤ መጻፍ ይችላሉ። ይሄ እቃ ያለው ሁላ ከቤታችን እኛ ነው የገዛ ነው፣ ይሄ ልጅ ከኛ ጋር የለም፣ እናም ደግሞ ከኛ ጋር ንግግር የለውም በስልኩ ማናገኘውም ብሎ ይሄን ጽፈው እና ይሄ ሶፋውም ሆነ መካረርም ሆነ ቴሌቪዥኑም ሆነ እኛ በገንዘባችን የገዛ ነው ብለው ካባላውም ሁላ ከን ይሄን አቅርበው ለፍርድ ቤቱ እንግዲህ እቃችን እንዳይወሰድ ብሎ ወስኖ ወረቀት ማምጣት ይችላል። ከዛም በኋላ ወጻ ለፏል የዚህ እናት አባቶችን እቃ ወጥቶ አይወስድም። ናም ደግሞ በተዚህ አስጨማሪ ደግሞ ለልጁ መናገር አድራሻህን ቀይር፣ ለምን በአንተ አድራሻ ሳልቀየርክ ድረስ ችግሩ በእኛ እየደረሰ የሆነ ስለሆነ ብለው መናገር ይችላሉ። እናም ደግሞ አሁን ይሄ ቲክ ሲከፍቱብን ነው የተነጋገር ነው ባለዳ ከሆንክ አንተ ግና ደግሞ ከሰህ ፍርድ ቤት ታጠቃ ታልከፈሉ አንተ ምድህ ቲክ ወጻለፏል መክፈት ይችላል። እናም ደግሞ ይሄ እንዳልኩት ያልነውን ሁላ ውሳኔ መወሰን መሄድ መክፈት ገንዘቡን መክፈል አግራለ ትንሽ ገንዘብ ነው ብዙ አይደለም። ያንን ከፍተ መከታተል ምን እንዲሆን ለምሳሌ አሁን አንድ ሰው መክፈልና ማይመክፈልና አለ መክፈል አቅሙ እንደ ለምሳሌ ይችላል አይችልም የሚለው ሁኔታ የሚመረመር ሄዶ የሚያጣራ አለ ሚላ ካለ ከፍርድ ቤት የሰውየውን ችሎታ ለማወቅ ለምሳሌ ያለው የለኝም እያለ ለመሆኑ እንደረጋገጥ ለዚህ ነው ወጻ ለፈዋል መትከፍት ቲኩን ፋይል ስትከፍት ከወጻ ለፈዋል ወጻ ለፈዋል አንተ እንዳልከው ነው የሚሰራ። ወጻ ለፈዋል እንግዲህ ይሄን ፋይል ትከፍታለህ ደብዳቤውን ወጻ ለፈዋል ወይ አንተ ስደድ ይልሃል ወይም ደግሞ እሱ ወጻ ለፈዋል ራሱ ሰዳለሁ ይላል። እኔ ሰዳለሁ ታልክ አንተ ወስደህ ይሄን ለሰውየው መረከብ አለበት መምጣት ትችላለህ። ከቤት እስከ 18 አመት የሞላው ልጅ ካለም ለሱም ሰተህ መሄድ ትችላለህ። ካልሆነም ደግሞ 3 ጊዜ መተህ ደግሞ ካልተገኘ በደጃፉ ማስገብቶ መሄድ ይችላል። አዎ መዝገብ ስር እናም ደግሞ ወይ በዶዋር ሻሊያ ሐላ ከፍለህ መስደድ ትችላለህ። እሱ በበኩሉ እሱ ከሰው ተቀብሏል መብት አለው። መብቱን ለመቀበል ሲፈልግ ወጻ ለፈዋል መከታተል አለ መሄድ መጠየቅ ይሄ ሰው የገንዘብ ክፍለን አልከፈለም አለ ከከፈለ ይገባልሃል። ለምን የሂሳብ እንትን ግን የህዝቦን ግን ምናምን ኩን ሁላ ስለምትሰጥ ፋይል ስትከፍት መከታተል ትችላለህ። መክፈል ካልጀመረ ግን ህደህ ደግሞ አንተ አልከፈለም ይሄ ሰውዬ በሉ እንግዲያማ ባንኩን ይኩል አርጉለት ይሄ ካላገዘ ደግሞ ወይም ደግሞ ባለመኪና ከሆነ ይሄ ሰውዬ መኪናው ይሸጥለት ብለ ማቅረብ ትችላለህ። እንዳንተ ነው እንዳንተ አሰራር ነው ወጻ ለፈዋል የሚሰራ። ለምሳሌ አንዳንድ ያቅመ ደካማዎች ቅድም ብለና ሽማግሌዎች አሉ። ለምሳሌ ሽማግሌ ሰዎች የቴሌቪዥን አግራ የሚባል ነገር አለ በሰዓቱ አይከፍሉም ሌላም ነገሮች ይዘናጋሉ። እነሱን ባስመለከተ ፍርድ ቤት ሲቀርቡ ዳኞች እንዴት ነው የሚያዩት? ምህረት ያደርጉላቸዋል? የሆነ አመለካከት አለው? አሁን እንግዲህ የወጻ ለፈዋል ተቀረበም ይሄ ባልቴቶች ካሉ አግራ ቴሌቪዥን ምናምን የማይከፍሉ ደብዳቤው እንደተቀበሉት ለመጀመሪያ ደብዳቤ ቢጽፉ ይሻላል። ለረሽ ተሽዱ ደብዳቤ ጽፈው ምክንያቱን እንዲማስረዳት ለምን አይችሉም ይሄን ሁሉ ማቅረብ ይችላሉ። ይሄ ካልሆነ እና ፋይል ተከፈሉ ከፈቱባቸው ግን ለወጻ ለፈዋል ሄደው ወሳኔያቸውን ማቅረብ ሄደው መናገር አው ሀከራቲ ሆለት እንደሚባለው ይሄን ታለድክ ይሄ ሀከራቲ ሆለት ማለት በጣም ለጥቅም ነገር ነው። ሄደህ ካልተናገርክ ድረስ ማንንም አያውቅም እና ሁሉንም እዳ ሰው የማይከፍል ከሆነ ሄዶ ሀከራቲ ሆለት መቀረብ አለበት። ገንዘብ መክፈል ታልቻልክ ችሎት ካለለህ
ቀርበህ ከወጻለፈዋል መናገር ትችላለህ። እኔ ገንዘቡ እኔ ይሄን እዳ መክፈል አልችልም ይሄን ችግር ስላለ ይሄን ወጣ ግብ ስላለ ገንዘብ ማፈራው ይሄን ስላለ ይብላ ቀርበህ መናገር ትችላለህ። እና በስምምነት አንተ በቻልከው ወጻለፈዋል ጋር ተስምምነት ካለ በዛ እንዲከፍሉልህ ግማሽ ግማሽ እንዲያረጉልህ ወይም ይቀንሱ። ግን ይቀንሱ በተጋጣሚ አለ ለመቀነስ አይቀንሱ። በአንድ አመት የሚከፈል እንደሆነ በሁለት አመት ልትከፍለው ትችላለህ። በዚህ ይቻላል። ግን የወጻላፎ አለ ደረሰ ገንዘብ ማይፋ ገንዘብ ነው እና በከፍሉት ነው የሚሻል። እስ ምንድነው ይሁድ ቲኪ የሚባል ነገር እዚህ መልከተው ምንድነው ሰው አሁን አንድ ጊዜ ለሰው ብዙ ዳ ሊሆነው ይችላል። የስልክ ዳ ሊሆነው ይችላል ወይም ደግሞ የሱቅ ዳ ሊሆነው ይችላል። ብዙ ዳ ሲኖር እንግዲህ የሁሉ ባለ ገንዘብ የሚቀበለው በቅርቡ ወጻለፈው አለ ይከፍታል። በቅርቡ ባገሩ እና ከብዙ ሀገር ፋይል ካለ ይሄን መክፈል ለተከፈለክ እናም ደግሞ ጥያቄ ምርመራውን እንዲያረጉልህ መክፈል ይችላል መክፈል አትችልም ይሄን ሁላ እንዲወስኑ ይሁት ቲኪ ማለት ይቻላል። ሁሉን በያቀላቀል አው ካንድ ቦታ ሁሉን አርጎ ለምን ካንድ ቦታ መጣ ሁሉን ውሳኔ እንድትወስን ካልሆነ ከዛም ሄድ እስከ እንዳይሆን ይሄን ማቅረብ ትችላለህ። ሁሉንም ከወጻላፈው አለ ያለ ንግግሩ ሁሉ ሁሉ ነገር ህደስ ከተነጋገርክ ድረስ በጥሩ በህጉ ልትጠቀም ትችላለህ። ሀበት ዝም ብለህ ቁጭ ብለህ ምንም ካልሰራህ ግን የራስ ጉዳት ነው። ለምሳሌ አንድ ሰው ወደ መስሪያ ቤት ሲሄድ ምንድነው ይዞ መሄድ ያለበት መረጃዎች? እሱ ለመሆኑ ተውዳዙ ምንድነው የሚወስደው? ተውዳዝ ዘውት ያስፈልጋል። ወረቀት የተከፈተበትን የተቀበለውን ያስፈልጋል። ሀከራት ይሆለት እንዳልነው ከሄደ ደግሞ የቫንኩን ኢሹር ምን አለው ገንዘብ የለውም ይሄን ሁሉ ወጣ ወረዱን ሰብስቦ መሄድ አለበት እንዳይመላለስ። ለምሳሌ የተከሰሰው ሰው ማቅረብ ያለባቸው ሰነዶች ምንድናቸው? እንግዲህ ሀከራት ይሆለቱ ወይም ይሁትክም ስትቀርብ ቴውዳት ዘውት ያስፈልጋል። እስካሁን የተቀበልከውን ሁላ ወረቀት ካን ላይ ሰባስቦ በስነ ስርዓት እናም ደሞ ጥያቄ የሚጠይቃለ ቶፌሳ ወርደ የሚጠይቁን ጥያቄ ተሞላለ እና ደሞ ሀባንክ ደ ያለህን የለለህን ገንዘብ ኢሹር ሁላ ይዘህ መቅረብ አለብህ። ሁሉም ነገር ከወጻለፈው አለ ፍቱ እንዲቀመጥ አመመላለሱ ሁሉም አጠቃለ መቅረብ መረጃ እንዲሆን ማለት ነው። መረጃ ዘ መቅረብ አለበት። የህግ ጠበቃ ታሊ ደጀን በጠበቃ ድርጅት የወንጀለኛ ክፍል ኃላፊ አመሰግናለሁ። አድማጮች በቀጣዩ ፕሮግራም እንደገና እስክንገናኝ ድረስ ሰላም ሰንብቱ።